ስሜ አስቴር መኮንን እባላለሁ የዶሮ ነጋዴ ነኝ አሁን ላይ 2000 ዶሮች አሉኝ ኮሮና ገባ ወዲህ በጣም ቢዝነስ በጣም ቅዝቃዜ አለ እንደፈለግሽ ዶሮቹን ማታገኝም ምታመርቻቸው ደንበኞችሽ እሸሽሻሉ በፊት የሚያቀርባቸው ሰዎች አሉ በግብርና ለግብርናቸው አስረክብ ነበር እነሱም አሁን የምጠይቁበት ሰዓት ላይ የለኝም አሁን የለኝም ቢሉበት ሰዓት እሸሽሻል ወደ ሌላ ይሄዳሉ ካንቺ ላይ ጫጭቶች ደግሞ በዚህ ሰዓት በጣም ጥረት አለ አታገኙ የፈለግሽው አላማም ኢትዮቲክም አይገኝም በጣም እጅግ በጣም ጥረት አለ በኮሮና ምክንያት እነሱም ተጎዷል መስለኛል በጣም ጥረት አለ አታገኛቸው የፈለግሽው የፈለክሽን ደመኞች ማስተናገድ አትቺ ያለሽ አማራጭ እየቀዘቀዘ ባለሽበት መቋቋም ነው እንደ ሴትነቴ በኮሮና ጊዜ ላይ ያጋጠመኝ ከወንዶች እኩል መሯሯጥ አትቺ እነሱ ያ ነፍስ ለማዳን ብሎ ሊሸከሙ ይችላሉ እኔ አሁን 50 ኪሎ ተሸክሜ ብል አልሸከምም ወድ ልጅ ከሆነ ግን ይሸከማል ምክንያቱም ጠንካሮች ናቸው እነሱ አንቺ ግን በዛ ሰዓት ምንም ማድረግ አትቺ ያለሽ አማራጭ ውስጥሽ ያዘነ ሰውም ካገኘሽ ሰው ትየለምንሽ በብርም ሆነ በብር ራሱ ማንንም አይጭንልሽም በዛ ሰዓት ሁሉም እየተጸየፈ ነበር እሰሳይዘሽ ደግሞ ከባድ ነው ሰው ልጅ ይታገሳል እነኚ ግን አይታገሱሽም እንቢ ሰዓታቸው ራሱ ካስተላለፍሽ እርሰ በርሳቸው ላይ ነው መጮህ የሚጀምሩት በኮሮና ጊዜዎች እንትን ያሉኝ አሁን ያየዋችሁን ሁሉ ብዙ ነገር ተመረዋለሁ ብዙ ሲቃይ ነው ሳልፍ ያለው ብዙ ነገር ተመረዋለሁ ግን እነዛ ሽግሮች አሁን ወደ ራሴ እንዳይመጡ ደግሜ እንዳልጎዳ ከስር መኖቹ አሁን ምትሰጪ በጫጩነት ጊዜ ከዛም በኋላ ምትሰጪ በየደረጃ ነው የምትሰጣቸው ስታርተር ሬሪንግ ግሮር እንደዛ ያለ ይሰጣቸዋል እነዛም ቢአንስ ያ 2 ሳምንት የሆነ ሽግር ቢፈጠር መንገድ ቢዘጋ አስቀድሜ ከስራ አስቀምጫለሁ አሁን በአሁኑ ሰዓት ማለት ነው ከነዛ ላይ ተምራለሁ አስተምሮኝ ያለፈ ቢጎዳም በዛ ሰዓት ምንም ችግር የለው አንድ ነገር ሲታይ ትማራለች ካላው ላይ አሁን የሳምንቱን የሁለት ሳምንት አስቀድሜ ከነዛ ውጪ ሁለት ሳምንት አስገብያለሽ በየማን ነው እንትናቸው ማለት ነው አሁን ስታርተርም ሰጪ ከሆነ ስታርተር ሄናል ካደረሰኝ ሬሪንግ ደሞ ከዚህ ቀን እስከዚህ ቀን ድረስ ያደርሰኛል ብለሽ እሱን ታስገብቻለሁ ባሁን ሳላ አስተምሮኛል